ሰላም ጤና ስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ያባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሐሳባችሁን ምክራችሁን ስላካፈላችሁ እጅግ አድርጌ አመሰግናለሁ። የዚህንም ሳምንት ፕሮግራም ተከታትላችሁ ስክሪኑ ላይ ባለው የስልክ አድራሻ ሐሳባችሁን ምክራችሁን እንድታደርሱን አደራላለሁ። ዛሬ እንግዳ አርጌ ጋብስኩላችሁ ከህያው ተስፋ የታምራት ዓለም አቀፍ አገልግሎት ቤተክርስቲያን በጣም የተወደደ እግዚአብሔር ሰው አገልጋይ ሐዋርያው ዳንኤል ጌታቸው ዛሬ ከኔ ጋር አለ። ስለ አገልግሎቱ ስለ ህይወቱ ብዙ ነገር ያነሳን እንጫወታለን። እንደምትጠቀሙበት አምናለሁ። አብራችሁን ቆዩ። አፖስትል እንኳን ደህና መጣ። እንኳን ደህና ቆየ። ደስ ብሎኛል ዛሬ ከረጅም ጊዜ በኋላ እንገናኝ ተባብለን ዛሬ ተገናኘን። ጊዜ ዛሬ ተመቻቸ። ከሐዋርያው ዘላለም ጋር ወንድም እንደሆናችሁ እናቃለንና ሁለታችሁም በሐዋርያት አገልግሎት ስን ያላችሁትና አንዳችሁ ያንዳችሁ ተጽኖ አለ ወይስ እንዴት ነው? ሁለታችሁም በዚህ አገልግሎት እንዴት ተገኛችሁ? እንደሚመስለኝ ከሆነ ያው መጽሐፍ ቅዱስ ወንድማማቾች ሐዋርያት እንዳሉ ያንን አስመ ልክቶ እግዚአብሔር ያደረገ ነው ይመስለኝ። ለከን ደቅዱስ ቃሉ ላይ እንዳለው ወደት ነው። በጣም ሁለታችሁንም እንወዳለንና ታንክ ዩ ሰር። በጣም ደስ የሚል ነገር ነው። ቀደም እንደ መግቢያ አክል እንደው ፈገግ ብለን እንድንጀምር ብዬ ነው ድምጽም ስናስተካክል ስለነበር። ብዙ ጊዜ በቴሌቪዥንም ዊነርስ ዌይ ቲቪ እንከታተላለን። ትምህርቶችን በጣም ነው የምንወዳቸውና ታንክ ዩ ሰር። ስታስተምሩ በጣም ረጋ ብለን ነው የምታስተምረው። ምክንያቱ ሰይጣንም ደንቆሮ አይደለም እግዚአብሔርም ደንቆሮ አይደለም። ስለዚህ ዋናው ሐሳብክ ምን ይመስላል ለምነትክ ምን ይመስላል እንጂ በመጮ መታመጣው ነገር ያለ አይመስለኝም። በእኔ ልጆኝ ብዙ ከሚጮው ሰዎች አንዱ ነበርኩ እና አንድ ጊዜ ሃፕን አደረገ የሆነች ሴት ካንሰር ይዟት Jesus name the spirit of cancer ምናም ብዬ ተፈራግጬ ጮኬ ምናም ምንም ይሆን የለም። ከዛ ከሰን ጊዜ በኋላ ተመለሳ መጣችና ስቲል ካንሰሩ አለ። በመሰልቸት ወይም ደግሞ ያው በቃ አይሆንም በማለት አው just Jesus name the spirit of cancer hid ብዬ immediately ሽሪንክ አርጎ በቃ አለቀ። ከዛ አንድ ነገር revelation መጣ። You don't have to be to shout to do what and that's all ያንተ ድምጽ አይሰራ። you know አንዳንድ ትምርቶችም አሉ። so ምን ልስ ነገር ውሻን ለምሳሌ hid ስትለው አይሄድም hid ስትለው ይሄዳል ይላል። እንዴ ሰጦ እንደሱ መቼውነና ይሄ እንግዲህ የራስን ስልጣንን ማወቅና በቃ የሰይጣንን ተሸናፊነት ማወቅ which way you stand ነው ማለት በምን መንገድ ላይ ነው የቆምከው? right stand ነው ወይስ ቤተኛው? እኔ አንድ ጊዜ አንድ ሰው ጋር እንዲህ በተለይ በውትድርና ለሙስጥ ያሉ ትልቅ መኮንን ናቸውና ወደ አንድ ቦታ ሄድን እና ልክ አሁን እንዳልከው ነውና አንድ ሰው መጣና የሆነ ነገር አላቸው እና ምንም አይነት ኃይል ያለው ሌላ ነገር አላረጉምና አይታርገው አይሆንም ነገር አሉ ማለት ነው። እና ያ ሰው እንዴት ተደናግጦ ከዛ ጋር እንደሄደ አላቀ። እና ያ የሚያሳየ ሰውየው sultaan አልቸው ማረጋቸው ያሉበት position exactly ነው እንጂ ይሄ የድምጻቸው ጉልበት ወይም ደግሞ ኃይል አልነበረም። በተለይ በዚህ በhealing እና በdeliverance ላይ I see አንዳንድ church ያለውና በጣም shout ያረጋሉ የሰውን ጆሮ ይዘው ወጣ አሽተው ነው ምናምን። ያንተ ጉልበት ቢሆን ጡንቻ አብቅለ መሄድ ነው ጂም ሰርተህ የሶጆሮ ሳትረብሽ በጣም ትልቅ ልምድ ይመስለኛል። ምለ እኔ ረጅም አመት ከዚህ ከድምጽ ጋር ተያይዞ አገልግያ ቃለው ቤተክርስቲያን ውስጥና በጣም ብዙ ጊዜ የምንቸገረው ይሄ የድምጽ ማጉያችን መጠን ከፍ ይላል። እውነት ነው። እና አንዳንድ ጊዜ እኛ መድረክ ላይም ስንሆን አንጠግበውም ያንን ድምጽና ከፍ እንዲልልን እንፈልጋለንና አንተ ጥሩ ሞዴል ትመስለኛለህ ለዚህ። ታንክ ዩ ሰር። ብዙ ጊዜ አሁን ሰዎች የሚያነሱት ነገር አለ ዛሬም ትንሽ ታይም ውስጥ የምንጫወትበት ብዙ መንፈሳዊ አገልግሎቶች አሉ። የፈውስ በል የዴሊቨረንስ በል የትምህርቶች በጣም አሁን እንደ ቀድሞ አይደለም ከነሳነቱ ጋር ተያይዞ በደንብ አለ። ነገር ግን ይሄ የለውጥ ነገር ብዙ አታይም። የሀገራችን ኢኮኖሚ ላይ የክርስቲያኑ የህይወት ለውጥ ላይ ስትመለከትና ምንድነው ኮዙ? ጥሩ ጥያቄና ክሩሻል የሆነ በአሁኑ ሙቭመንት ላይ መጠየቅም ያለበት ነው። ምክንያቱም እግዚአብሔር ረቶን ብዙ ሀገሮች አይቻለሁ። እንደ ኢትዮጵያ የሚጸልይ ህብረተሰብ እኔ አላየሁም ወይም
መንፈሳዊ ልምምድ ያለው አላየሁም። የፈለገው ሃይማኖት ይሁን ነገር ግን ልምምድ ስንከመጣን እንደ ኢትዮጵያ ልምምድ ያለው የለም። ብንወድም ብንጠላም 5 ኦክሎክ ተነስተው ቤተክርስቲያን የሚሄድ ህዝብ አለን። በሌላኛው ሳይድም የሚሰግድ አለ። whatever በየመንፈሳዊውን ስትመለከተው የመንፈሳዊ መሰጠታል። ነገር ግን ውጤቱን ስንመጣ ግን ትንሽ ይከብዳል። ለምሳሌ 270 የሚጾም ቡድን ይያለን አገራችን ከቀን ወደ ቀን ወደ ዝቅጠት ውስጥ ነው የምትሄደው። crisis ነው የሁሉ ነገር። ሲስተሙን ስትመለከት የሁሉ ነገር የመርገሞችን ሲስተም ነው የምታየው። ያንድ ኃጢአት አለ ወይንም ደግሞ ራይት ፖዚሽን አለ መሆናችን የሚያሳየው በዚህ ነው ብዬ አምናለሁ። ምክንያቱም የውድቀት ሲለካ የተለካው ባደጋ ነው፣ በተለካው በአለመከናውን ነው፣ የተለካው አምሮ አክቲቭ ሆኖ አለመስራት ነው። ስለዚህ 270 የሚጾመው ቡድን እዚኛውም ቦር የሚጾመው ቡድን እንዲሁም ደግሞ ጴንቴኮስታሉም እንደኛው ደግሞ ጧትና ማታ የሚጮ በልሳን እንደም ተሞልተናል ምናም ነው ምን ልያልን። ነገር ግን ወደ አገሩ ስንወርድ ያ የመንፈሳዊ ሪዛልት የሌለን ሰዎች ነን እና ይሄ ነገር ትንሽ የሚከብድ ይመስለኛል። ማለት ለ result ለሚጠብቅ ሰው ውነት reality ለሚያሰው መንፈሳዊ እዚህ ምድር ላይ አለ ወይ ለሚለው ጥያቄ ትልቅ question ነው። ምክንያቱም ከዚህ የከፉ ሰዎች የሆኑ ሰዎች ውጤታማ ሆነው እናያለን በሌላ ሀገር ላይ። ስለዚህ ኬዙ መንፈሳዊ አይደለም ማለት ነው። አሁን ኬዙ መንፈሳዊ አይደለም። ኬዙ ምንድነው ሲባል mind line mind set upአችን completely አልተሰራበትም። ብዙ ጊዜ ሰማለው 27 አመት እዚህ ምድር ላይ ህንጻ ተገነባና ጭንቅላት አልተገነባም ስለዚህ በአንድ ምሽት ህንጻው ማፍረስ ይቻላል የሚል እውነት ነው። እኛም በቤተ ክርስቲያን ውስጥ ስለ ሐሳብ የተባለ ትምህርት ማይንድ የተባለ ትምህርት አንማርም። ነገር ግን መጽሐፍ ቅዱሱ በተለየ መልክ ይሄንን አስቀምጦታል። ይሄንን በተለየ መልክ ብዙ ምንከራከርባቸው ክርክሮች አንዩዋል የሆኑ ክርክሮች ናቸው። እኔም በዛ ውስጥ ድሮ ነበርኩና ልጆኜ ስለዚህ አሁን ሳስበው እንዴት አድርገን መለወጥ እንችላለን የሚል ሐሳብ ነው ያለኝ። ስለዚህም በሐሳብ ረገድ ላይ ስመጣ ሰው መንፈስ ነው ይላሉ አንደኛው ግሩፕ፣ አንደኛው ደግሞ ሰው ስጋ ነው ይላል፣ አንደኛው ደግሞ ሰው ነፍስ ነው ይላል። whatever እኔ ሶስቱንም የፈለገ ይሁን አሁን የደረስኩበት ደረጃ ድሮ ምናምናቸው የራሳችን ይሆነና አሁን ግን መጽሐፍ ቅዱስ ሰው በልቡ እንዳሰበ እንደዛ ነው። ስለዚህ ሰውየው እንደዛ ነው። ለምሳሌ መንፈስ የሆነ ሰው አለ ልበል። አሁን እናንተ እዚህ መንፈስ የሆነ ሰው ምንበል እዚህ ቁጭ ብለን ግን አምሯችን ተነስተው ሌላ ቦታ ቤት መንፈሳችን ምንም ስራ አልባ ነው። ምንም ሊሰራችን አምሯችን ተነስቶ ሽንኩርት ምናምን ሊገዛ ቢወጣ እዛ ሱቁ ነው ያለው። እዚ ቦዲም አለ መንፈስም አለ። ስለዚህ ዩዝለስ ነው ማለት መንፈስም ሆንክ ስጋም ሆንክ whatever ሆንክ ሰው ሐሳብ ነው። አይ ኖ ሰዎች የሚሉት የህይወት ሲስተም እንዳለ አቃል። ለምሳሌ ሰው መንፈስ ነው ነፍስ አለው በስጋ ውስጥ ይኖራል ተከክል ነው አልጣራጣም ትክክል ነው አካሄድ ነው። ነገር ግን የሚደንቀው ነገር ሰው ሐሳቡን ዴቨሎፕድ ካላደረገ ይሄው የምናየው ውጤት ነው ያለው። አሁን የሆነ ነው ያለው የሆነ ያለው ሪዛልት እናውራ ለምን አሁን ኢሉዥን እናወራለን? ኦኬ እንበልና መንፈስ ሆንኩ በዚህ ቀድጄ ወጣው ልበል። ኦኬ ቀድጄ ወጣው what to do ምንድነው የምሰራው? ሐሳቤ ነው የሚሰራው። ሐሳብ ከሌለኝ ምንድነው ማደርገው? በስጋ ተንከራተትኩ። ኦኬ ሐሳቤ ምን ልገዛ ነው የወጣሁት በስጋዬ? አየ ሐሳቤ ነው ይዞኝም የሚሄደው የሚያስገባኝ የሚያስወጣው። ስታነሳልኝ ጥሩ ነገር አመጣህ። ለምሳሌ የሰውን ሁለንተና በመንፈስ ነፍስ ስጋ ላይ ስታሳየኝ መንፈሱ ያው ዳግም የተወለደው የእግዚአብሔራዊ ባህሪው የተካፈለው አለና ይሄ አካሉ ደግሞ ይሄ ፈራሹ ምን ነው በኋላ በክብር የሚነሳው አለ። ግን አሁን ጥሩ ያመጣህልኝ ይሄ ነፍስ ላይ ያለው ሐሳብ የሚለው ነገር በጣም ጥሩ አስማማኝና ሐሳባችንን እንዴት ነው ምንለውጠው? ሐሳባችንን እንዴት ነው ገዢ ምናደርገው? ሐሳባችንስ ለማለት ሐሳብ ከሆነ የኛ ማንነት ሐሳብ ከሆነ የሚመራን
ለድላችንም አሁን ላለውም ዲስትራክሽን ሐሳብ ከሆነ ሐሳባችንን ታዲያ እንዴት ነው ባለቤት የምናረጋው የኛ እንዴው የምናረጋው ሐሳብን ለጠቅሉሎ ለማግኘት ወይንም ሐሳብን ተጠቃሚ ለማድረግ ሐሳብ ውስጥ everything አለ ለምሳሌ ይሄ ወንበር ያለው ሞባይልህም ስክሪፕቶም ሁሉም ሐሳብ ውስጥ እንጂ ያለው ሌላ የመጣ ነገር የለም ከየትም የመጣ ነገር የለም in this planet ላይ እግዚአብሔር ሁሉ ሐሳብ እግዚአብሔር ለአዳም የሰጠው ሐሳብ ነው ምን አለው እስቲ መጽሐፉን እናንብበው ምን አለው ዘፍጥረት መጽሐፍ ላይ ሲያወራ ያለው ነገር እኮ ቁጥር 1 ምን ይቺን ምድር አበጃት አስተካክላት የሚከተለው አበጃት አስተካክላት ብሎ ሲነግረው እንደ ሐሳብ አድርጋት በሌላ ሚኒንግለስ ሚኒንጉ እንደ ሐሳብ አድርጋት ፎቅ ካሰብክ ፎቅ አድርገው ጎጆ ቤት ካሰብ ጎጆ ቤት አድርገው ኢቭን እንስሳቶቹን ምን ማድረግ ትፈልጋለህ ምን እንዲሆኑ ትፈልጋለህ አየ የማበጀት ስልጣኑን በሐሳብ ውስጥ ነው ያስቀመጠለት ስለዚህ ምን ትገምታለህ አሁን በኋላ በደም ልንመጣበት እንችል ይሆናል ምን ትገምታለህ ነው ጨዋታው ምን ገምተህ ታስባለህ ምንድነው የምታስበው ለዚህ ምድር እግዚአብሔር ሁሉን ነገር አስቀምጦልሃል ስለዚህ ሐሳብ ነው ገዢ አድርጎ የፈጠረው ኢቭን ኢየሱስ መጣና የነገረን ነገር ቢኖር ዶ ሆል ትምርቶቹን ሲል ከአንድ ብሉኪዳን ወደ አዲስ ኪዳን ሺፍት አድርግ ሐሳብ ለውጥ አድርግ ትምርቱ ሐሳብ ለውጥ አድርግ ነው ለምሳሌ ፈሪሳዊና ሰድቃዊ ጣላቶች አይደሉ የሚከተሉ ናቸው መንፈሳዊ ሰዎች ናቸው ነገር ግን ሐሳባቸው ወደ አዲሱ መለወጥ ምን አላለም አልቻለም ኢቭን ያብርሃም ልጆች ናቸው ይምዩን ኢቭን ለፎስ ጊዜ እንኳን ሲያወራቸው ነገር ግን የሚደንቀው ነገር ግን አስገራሚው ለፈሪሳውም ለሰዱቃዩም ኢየሱስ ወንጌልን አልሰበከም አስገራሚው ነገር ለምን ሐሳባቸው መለወጥ አልፈለገም ለካህናቶቹ ነው ያልኩት ወንጌል ሰብካቸው አታይ በፍጹም ለነሱ ወንጌል አይደለም ለህዝቡ ነበር ህዝቡ ሺፍት ሊያደርግ ይችላል እነሱ ግን ሺፍት ሊያደርጉ አልፈለጉም ካደኛ አይደለም ስለዚህ ከዛ የተነሳ ነው ዛሬ ለምናየው ሰፈር ኢቭን ቸርች ውስጥ የምናየው ውጭም የምናየው መንፈሳዊ ሰው ሆኖ እንዴት እንዲህ ይሰራ ሲል ኖ ኖ ኖ አምሮን ሪኒውድ አላረገውም አላደሰውም ለምሳሌ አንዳንድ ጊዜ ሲወራ ሰምተ ሊሆን ይችላል በጌታ ቤት ውስጥ ተወልዶ እንደዚህ አይነት ሐሳብ ኢቭን አገልጋይ ሆኖ እንዴት እንደዚህ ያረጋል ረጅም ዘመን ኖሮ ምናምን ኖ ይህ ሰው ሐሳቡ አልተወለደ ዳግም ይወለድ በእግዚአብሔር ቤት ይኑር ያንን እግዚአብሔር ህይወት በመንፈሱ ላይ ይካፈል እንጂ በአይምሮው ላይ ወይም በሐሳቡ ላይ አልተሰራም ባዶ ነው ስለዚህ ቤተክርስቲያን ይሄን ለማስተማር ደግሞ በጣም ሩቅ ናት ወደዚህ መጣጋት አለባት ኤግዛክትሊ ይሄ ሐሳብ መለወጥ ማለት ሪኒው ማድረግ ማደስ ሐሳባችንን ማይምሮአችንን ማደስ በተለይ ሮሜም ላይ ይናገራል ባይምሮአቹ መታደስ ተለወጡ የሚለው ነገርና ይሄ ልክ እንደ ዳግም ውልደት ያንድ ቀን ጉዳይ ነው ወይ ያንድ ሳምንት ጉዳይ ነው ወይ ወይስ ያንድ አመት ብቻ የሆነ ኮሌጅ ገፍተ የምትወጣበት አይነት that's why አሁን ለምሳሌ እኔ አሁን ወደ ፌብሩዋሪ ሲመጣ አምስተኛ አመቴ ወደዚህ አገር ከመጣው ማለት ነው ፌብሩዋሪ ሲመጣ ይቀረኛ 4 አመት ከምናምን ነው እና በዚህ በመጣውበት እስካሁን አድረስ እሁድ ጧት ላይ ስለ ማይንድ ነው ማስተምረው እና ብዙ ሰው የተለወጠው ወንጌልን አይደለም የነገርኩት ማይንድ ላይ ምን መስራት አለብን የሚል ነው ሶ አሁን ምን ሰራቸው ነገሮች እንኳን በሙሉ ኃይላቸው ሲ አምሮአቸው ስለተለወጠ ማለት ለምን እንደሚሰጡ ያቃሉ ለምን እንደሚያደርጉ ያቃሉ ሰው ፍቺ ከያዘ ይቀለዋል ፍቺ ጥያቄ ካለው ለምን ይሰጣል ጥያቄ ካለው ለምን ላንተ ያለውን ነገር ያካፍልሃል ነገር ግን ጥያቄውን ከፈታለት እንደዛው ነው ኢየሱስ እኮ ነው ማንተም የተከተልነው የእግዚአብሔር ልጅ ስለሆነ አይደለም ጥያቄዎቻችንን ስለፈታን ስለዚህ እኛም የጥያቄያቸውን የመለስን ብንመጣ ለዚህ ለስኬቱ ከፊታችን ይቀርማሉ ይመስለኛል ኤግዛክትሊ ማለት የመንፈሳዊ ዓለም ትልቁ ጉልበት በኔ እምነት አእምሮ ላይ መስራት እስቲ እንደዚህ ብዬ ላውራ ጳውሎስ
የሚያስተምረው ትምህርትና ጴጥሮስና ሌሎችን ስታመጣ የጳውሎስን ትምህርት 13 መጽሐፍ ይባላል ያው 11 ነው ያው ቴዎሎጂካሊ ስለዚህ 13ቱ መጽሐፍ ላይ ጳውሎስ ያስተማረው ትምህርትን ካመጣው ከሌሎቹ ትምህርት ኮምፕሊት የተለየ ነው በሙሉ ሪኒውድ ዩር ማይንድ ነው ጌሙ በጣም የሱን ትምህርት በታወጣ ሃይማኖት ነው የሚሆነው መጽሐፍ ቅዱስ የጳውሎስ ትምህርትን ካመጣው ላይፍ ይሆናል አሁን ምንድነው ላይፍ ሲባል ሰው በልቡ እንዳሰበ እንደዛው ነው ስለዚህ ሐሳብ ከተለወጠ አካሄድ ይቀየራል አመለካከት ይቀየራል ኢቭን ለእግዚአብሔር እንኳን ሐሳብ ነው እስቲ አንተ ያቄል ጠይቃ መንፈሳዊ ዓለም የተጀመረው ከመንፈስ ነው ብትለኝ እኔ እቆማለሁ እዚህ ጋር ለምን በለኝ መንፈሳዊ ዓለም መጥቼ ከዚህ ቀደም እንበልና አንተ የሌላ ሃይማኖት ቡድን ነህ መጣውና ኢየሱስ ያድናል አልኩ ቆምክና ምን አልክ ኢየሱስ ያድናል አስረዳውክ ለምን እንደሚያድነ ኢሚዲየትሊ በሐሳብ ተስማማ ከዛ የመንፈሱን ዓለም ጌቱን ከፈትከው ማለት ዋው ኢየስ ከዛ በኋላም ስታወራኝ የምትለው ነገር ምንድነው ከሚቀጥለው ግዜ እንዴት ነው ያን ሃይማኖት ቡድን ስለ ረረረረ አሁን እነቱን አግኝቻለሁ ድሮኮ ያኛውን የሆንከው ሐሳብክ ነው የሆነው ለምሳሌ የቡድሃ ሃይማኖት ምትከተል ቢሆን ኖሮ ቡድሃ የሆነው ሐሳብ እንጂ መልክክ አይደለም ምንክ አይደለም ያው ሰው ነው ራሱ በአይምሮ ሲታደስ ሲቀየር ኤክዛክት ወንጌል ሲገባው በእኛ ቋንቋ ሐሳቡን ቀየረ የመንፈሳዊ ዓለምን መገናኘት ጀመረ ኤክዛክት አንድ ፈን የሆነ ነገር ላውራ እሺ ደስ ይላል የ ሰፈር አጸዳን ልጆች ሆነን ሰፈር አጸዳንና ቦናንዛ የሚባል ሰውዬ ነበር ትንሽ ገንዘብ ነበረውና ጥጃ ገዛና ሰፈር ስላጸዳቹ ለሁላችሁም ይታረድ በሬው ተባለ እና ጥጃው ሊታረድ ሲል በምን ይረዱት እስላምም አለ ክርስቲያንም አለ ከዛ እንዴት ብሎ ይታረድ አዩና ቦናንዛ እኔ ይከብደኛል እኔ ክርስቲያን ነኝ አለ ለሙስሊሞቹ ማጽደተዋል ላይበሉ ሆነ ስለዚህ ሁላችን ደግሞ መብላት አለብን ስለዚህ ዘበኛው የቀበሌው ዘበኛ የነበረ ቁጭ ብሎ እንደዚህ ያዩ ነበር አምጡት ቢላውን አሉ ቢላውን አመጡት ኢትዮጵያ ትቅደም ብለው አረጉ ስለዚህ ለሁላችን ሆነ አየ ለካ እስልምናውም ያለው ስጋው ላይ አይደለም ሐሳብ ውስጥ ነው ለካሱ እስላም ነው ያለው ሐሳብ ውስጥ እኛው ያል ኦሊ ኖል በሐሳብ ጌም ውስጥ ነው ያለ ነው ይሄ ጳውሎስ ምን እንዳለ አሜዚንግ የሆነ ሲስተም ኮን የነገረ ማንም ሰው ለጣዖት የተሰዋ አይብላ ነገር ግን ከሌሎች ማይንድ ውድ ከመውደቅ የተነሳ እንጂ ስጋው በራሱ ምንም የለውም ህሊናው ግን ንጹህ ከሆነ ምን ይበል ይብላ ለካ ህሊና ላይ ነው ህሊና ላይ ለጥንቆላ ነው ያልከው በሬው ጥንቆላ አይደለም ወይ በሬው ላይ ምንም ነገር የለም ሐሳብ ነው ጥንቆላ የሚያረጋው በጣም ጥሩ ነገር ያለን እየተጫወተን ያለን ይመስለኛል ጤንነት ለምሳሌ ጤንነት ብዙ ሰዎች በጤና ጉዳይ ይቸገራሉ አንዳንድ ሰዎች እንደውም ልክ ይሄ እንትን የሚሉት ህመምም አላቸው ለምሳሌ የኔ ነው የሚሉት የኔ ነው ህመም አላቸው ይሄ ብልጽግና ድህነት እነዛንም አያይዘልና ይንችላል ወይም ከሚቆጠረው ባሻገር እንደው ብልጽግና ራሱ ፋርገን ብናየው የሆነ ቦታ የምትፈልገው ቦታ ለመድረስ ስኬትህን በትምህርት ሊሆን ይችላል በማንኛውም ነገርና እነዚህ ነገሮች ሁሉ ሐሳባችን ውጤት ናቸው ይነው ይሄ ነው አሁን ትልቁ ቤተክርስቲያን ማወቅ ያለባት ብዬ የማምነው ለምሳሌ ብልጽግና አሁን ደስ ይለኛል እኔ አሁን አዲስ ፓርቲ መጥቷል ብልጽግና እኔ ከልቤ ነው ማለት ግንባር ከመንሆን ብልጽግና ብን ምክንያቱም ቤተክርስቲያን ማለት የነበረባትን ነው ሌላው ሰው ፖለቲካ ያለው እና I'm really sorry for us ከልቤ ነው ማለት የነበረባት ቤተክርስቲያን ናት ቤተክርስቲያን ምክንያቱም ብልጽግናን ማስተማር የምትችል እኛን እንዴ ብዬ ላውራ ፖለቲከኞች ለምሳሌ
እንያዝና ፖለቲከኞች በአምስት ዓመት አንዴ ነው ህዝቡን የሚያገኙት። በሚገባ በአምስት ዓመት አንዴ በቃ ያሯሩጡሃል። በአምስት ዓመት በቴሌቪዥን በምናምን በምናምን ምርጫ ስለሆነ እኔን ምረጠኝ በማለት ያገኙታል። እና በአምስት ዓመት ልንሆን የሚገባን እና እንዲናደርጋለን እያሉ አእምሮህን ነው የሚያዘጋጁት። አእምሮን አዘጋጅተው በዛ መሰረት ስትመርጠው ከዛ ከመረጥከው በኋላ እንደዚህ ብለሃል እናድርግ ነው። እኛ ግን በሳምንት እንደው በትንሹ ቸርች አሄድም ከተባለ አንድ ሰው ሶስት ይሄዳል። እና በጣም ይገርም ለህዝቡ ቅርብ ከፖለቲከኞች ኦር ከመይተኛው ሚለቅ እኛ ነን። ስለ ብልጽግና ማስተማር ምን ይችላል እኛ ነን። ብልጽግና ባይ ዘ ወይ ንብረት አንዱ ፓርት እንጂ ሁሉ ነገር አይደለም። እቺ እንበልና 10% ቢሆን ንብረት 90% ሌላ ነው። ፕሮስፐር ዩር ማይንድ ነው። ገብቷል? እንዴት አድርገን ፕሮስፐር እናድርግ ማይንዳችን? በኤኒ ዳይሬክሽን ለምሳሌ ልጆቼን አስተምራለሁ። ምንድነው ማስተምረው? በዚህ በፋይናንስ ረገድ አስተምራለሁ፣ እንደገናም ደግሞ በትምህርት ረገድ አስተምራለሁ። ዩ ሃቭ ቱ ቢ ነምበር 1 ሮላችን የመጀመሪያ ነምበር 1 በአስር ዓመት ውስጥ ኢትዮጵያ ላይ የመጀመሪያዎች መሆን ያለብን እኛ ነን እላለሁ። ለምንድን ነው እንደዚህ የምትለው ብትለኝ ከማስተምራቸው ትምህርት የተነሳ ማድረግ ምን ይላሉ ይችላሉ። ኦሬዲ ካፓቢሊቲ ውስጣቸው አለ። መንፈስ እኮ ውስጥ ያለ ካልክ አቅሙ ነው ያለክ። አቅሙን ግን ማኔጅ የሚያደርገው ግን ማይንድ ነው፣ ሐሳብህ ነው። ኤግዛክትሊ። ስለዚህ የዚህ በዚህኛው ሳይድ ይሄን ከተመለከተ ሁለተኛው ሳይድ ፕሮስፐር አደረገ ማለት ጤነኛ ሆነ ነው። በሌላኛው ሳይድ ማለት ጤንነትን የምትጠብቅበት መንገዶች ብዙ ናቸው። እግዚአብሔር ሚትዱን ኦሬዲ ዘርግቶታል። ሚትዱን ዘርግቶት ሳለ አንተ የመጠቀምና ያለመጠቀም ያንተ ፋንታ ነው። ለምሳሌ እንበልና መንፈሳዊ በሽታን እንመልከት። ወደ ስጋው በሽታ ከመምጣታችን በፊት እሺ፣ አገራችን ለምሳሌ ምች የሚባል አለ። ምች የሚባለው ነገር እውነት እናውራ ካልን ምች ኖሮ አይደለም። ደሴም አየር ደሴም ምናምን ኬንያ እዚህ ሰዓታችን ማንድ አይነት ስለሆነ እንሱን እናውራ። ኬንያ ሀገር ላይ ቂቤ እየገነጠሉ ይሄዳሉ መንገድ ለመንገድ። ነገር ግን ምች መጥቷቸው አቅም ተመልከት። ምች መጥቷቸው ማቅ ከሆነ ዜር ሰምቲንግ ሾክ ያደርጋል። ሌላኛው ባዶ ቤት ገብተክ መጋኛ ይመታሃል ትባላለ። ዝም ብለ ውሃር ክፍክፍ እና ገባይሎ ማይንድክ መጋኛ አለ ብሎ ያምናል። ዲድ ዩ ሲ? ውጭ ሀገር ስትኖር የመጀመሪያ ኑሮ የምትጀምረው እዛ ነው። ባዶ ቤት ነው የምገባው። መጀመሪያስ ምን አለ? ባዶ ነበረ። በቃ እኔ እገባለሁ። አንተ ገባል። ባዶ ቤት ስትገባ ኑሮክም በቃ በባዶ ቤት ነው። ለምን መጋኛ ይመታ? አየህ? ዜር ሰምቲንግ አምሮ ውስጥ የአክሰሱ ቅድምን አልኩ የመንፈሳዊ መንገድ አክሰሱ መንፈስ አይደለም ማይንድህ ነው። ፈውስን የምታምን ሲሆን ማይንድህ ነው ፈውስን የሚቀበለው። ከዛ ስፕሪት ይገባና ሂሊንጉን ሰርቪስ ያደርገዋል። ማይንድህ ካልሆነ ግን አይሆንም። የማይንዱ መጀመሪያ መከፈት አለበት። ቅድምን አልኩ በሬው እስላም አይደለም ክርስቲያን አይደለም። ነገር ግን በስማ ሞልድ ብሎ ቢሳይ እስላሙ አይበላም። ምንድነው ሲባል የክርስቲያን ያረጋዋል ያረጋዋል። ከዛ ያስመልሰኛል ይላል፣ ይቆርጠኛል ይላል። ደሙ ይቆርጠዋል። አንዳንድ ጊዜ አሁን ለምሳሌ አንዳንድ ሰዎች አይተ ከሆነ የበግ ስጋ አይስማማኝም ይላሉ። የበግ ስጋውን ግን ድብና አርገው ይበላሉ ሳያውቁ፣ ያለ ውቀት ሲጠቀሙበት። ግን ያወቁት ግን ያ ነገር ችግር እንደሚፈጠር ያስባሉ። እና ያ እንግዲህ የሐሳባቸው ውስጥ የተቀመጠ ወይም የሰሙት ቶት ያስቀመጡት ነገር ሊሆን ይችላል። ኖ ዴፊኒትሊ ማለት በቀደም የሆነ ላውራ ልጅቷ እየሄደች ነው፣ ጫት ጣለ ሰውየው፣ ረገጠችው። ረገጥሽው ጫቴን እግርሽ ሽባ ይሆናል አላት። ዲድ ዩ ሲ? አማኝ ናት። እውነትም ጫት ረግጬ እንዴት ምናምን ብላ እግሯ ደነዘዘ። ከዛ መቋቋም አቃታት። ወደ እኔ መጣች። ምንድን ነው? እግሬ ደንዝዞ ነው፣ ጫት ረግጬ ነው እና እንደዚህ ያለኝ አለች።
ኦኬ ይሄ የክርስቶስ ውሃ ነው እንበለው አልኳት። አፈሰስን እርገጩ አልኳት እረገጥ ያንን ያሸንፋል ያሸን ልክ ፓስ ስታርግ አለቀ። እግሯ ጤነኛው ምኑ ነበር ያዛት? just mind አየ መንፈስ ጌቱ ማይንድ ነው። ስለዚህ የመንፈስ በሽታዎች ብለን ስን የሰማናቸው በሽታዎች በእንትላ እንመልከተው። በጣም አሁን የተንቀሳቀሱ ያሉ በማይንድ ላይ የሚያስተምሩ የእግዚአብሔር ሰዎች የሆኑ ምድር ላይ አሉ። እና እኔ አንዳንድ ከተላቸዋለሁ ብዙ ነገር እና ከነሱ መካከል አስገራሚ የሆነውና ሰውየው የተናገረው ነገር በጣም አስገርሞኛል። ምንድን ነው ያስገረመኝ? ደምብዛት ሄሬዲቲ ነው፣ ስኳር ሄሬዲቲ ነው፣ ደማነስ ሄሬዲቲ ነው፣ ምናም ብለው አስም ሄሬዲቲ ነው ብለው ዶክተሮች አስቀምጠዋል። እሱ ግን ምን አደረገ? 400 ህፃናቶችን ከሌላ ዘር የሆኑ ፈጽሞ በቤተሰብ ማይገናኙ ለስድስት ወር ሰዎቹ ጋር እንዲያድጉ አደረገ። ስኳር በሽታ ያለባቸው፣ ደምብዛት ደማነስ እንደዚህ ያለባቸው አደረገና ቤት ውስጥ አኖራቸው ለአራት ወር። ከዛ ይሄኛው ልክ ሲሆን ፋይናሊ ከአራት ወር በኋላ እነኛ ሲወጎ ያሉ ሲጨነቁ ያሉ ምናም ሲሆን የሚደንቀው ነገር በአምስት አመት ውስጥ እነኚህ ልጆች ያበሽታ ያዛቸው ይገርም ነው። ከነሱ ጋር ኖረው ወጥተው ማለት ነው። ኬት መጣ? ዘራቸው ውስጥ የለ፣ ዴኒያቸው ውስጥ የለ። ኬት መጣ? ማይንዳቸው አስተናገደው። ዳስ ዋይ ስፒሪቹዋል ዓለም ጌት ሆኖ የሚሰራ ማይንዳችን ነው። ስለዚህ አሁን ጤናችንን ብልጽግናችንን ሁለንተናችንን የሚይዝ ከሆነ ለሐሳባችን ትኩረት መስጠት አለብን ነው። ከሀ እስከ ፐ የጳውሎስ ትምህርትን ቁጭ ብለህ ካጠናኸው ሪኒውድ ዩር ማይንድ ነው። ጌም ኢዝ ኦቨር። እግረ መንገዳችንን ግን ስለ ጤና ስላወራን በሂሊንግ ታገለግላል። ፎስ አገልግሎት ላይ ብዙ ሚራክሎች ስለማይ ስለ ፎስ ራሱ ያለን አመለካከት ምንድን ነው መሆን ያለበት የሚለው ማንሳት አለብን ይመስለኛል። ኤግዛክትሊ ማለት አሁን ከፎስን ከማድረጌ በፊት ብዙ ጊዜ ማይንድን አስተምራል ማለት ፕሮሚስ የእግዚአብሔር ቃል ኪዳንን እነግራቸዋለሁ ለሰዎች። ዳስ ዋይ ብዙ ሰዎች ዳንኤል አንተ ጋር በጣም ብዙ ሰው ባንዴ ይፈወሳል ምንድን ነው ኬዙ ይላሉ። እኔ ምንም ኬዝ የለውም። ኬዙ እነሱ ውስጥ ያለውን ነገር ዴቨሎፕ ማድረግ ነው። ውስጣቸው የፈውስ መንፈስ ምን ይላል ምሳሌ ላይ የሰው መንፈስ በሽታን ገፍቶ ያወጣል ይላል። ስለዚህ በሽታን የመግፋት ኃይል ኦልሬዲ ዳግም ስትወለድ ውስጥ አለ። ዳስ ዋይ መጽሐፍ ቅዱሱ ያንን ነገር ራይዝ አድርጎ አሳድጓል እንደ ልጅ እንደ ሙሉ ሰው ያለ የሚከተለው ያቺ ሲስተም ውስጥ ያለውን ሰው ማሳደግ ነው በእያምናል። ስለዚህ የፈውሱን በዚህኛው ሳይድ ስለማደርገው ሁለት አይነት ሲስተም ነው። አንደኛው መንፈስ ራሱ የሚፈውሰው አለ፣ ጸጋ ሪሊዝ ዶ ነው የሚፈውሰው አለ። ሁለተኛው ግን ማይንዳቸው ነው ፈውሰዋለሁ። ማይንዳቸው ፎስ በተለይ አሁን ላባት የሰራውት ላውራ አባ ደስ ይለኛል። ይሄ ደሞ ፊዚካ በደም ከስጋ አባት የተገናኘ ስለሆነ ምግብ መብላት አቃተው። ምግብ መብላት አቃተውና ምግብ አቅቶኛል ምናም ብሎ አወራኝ። ከዛ በኋላ እንዳትረሳ አፒታይዘር ከውጭ ይዘና አለኝ እና ምግብ በጣም መብላት አልቻለም። ሲምፕሊ ምን አደረኩ? ረስቼ ፕሌን ውስጥ ልገባ ስል ትዝ አለኝ። አው ቲክታክ የለም እቺ ናናይ ከረሜላ እንደማለት እና ትንንሽ ልጅ ናቸው እንደኝ ድቡልቡል ናቸው ቲክታክ ይባላል። እነሱን 60 ማለት ሁለት ገዛው 30 እና አመጣውትና ጠራውት። ጋሽ ያልኩት ይሄ ማለት ዓለም የደረሰበት ነው። ዋው ሚደንክ። ምክንያቱም መድኃኒት ከልቤ ልንገር ከጥቅሙ ጉዳቱ ላይ ያመዝናል። ማለት ሰው የሚሞተው በካንሰር ከቁጥር ይልቅ መድኃኒት አፌክት አድርጎት የሚገለው ያው ትምህርት ስትማር ይገባሃል። እነዚህ ስለ ሜዲሲን በተለይ ትንሽ ካጠና ይገባሃል። ስለዚህ አባቴ እንዲጎዳ አልፈልግም። አምሮ ላይ ጨዋታው መጫወት እንደሚቻል አቃል። ስለዚህ ጋሽ አልኩት ይሄ ገናስ አፍ ላይ ይታረቅ ራብ ነው የሚሰደብ አልኩት።
አረባካል በቃ አሁን የመጨረሻ ነው እንኳን አይደለም አንድ ሁለቱን ኮሰርክም አለቀለ ምናም ስለው ፈራ አንድ ወሰደና ቁጭ አለ ሻይ ቁጭ ብለን እየጠጣን ነበር አንተ ራበኛለ ከዛ ኒዳል ነውና ሄድን አዘዘን ሁለት ምግብ አዘን እየበላን ይላል ሌላ ጨምር አለ ምክንያቱ ጭንቅላቱ ረሃብ የሚፈጥር ስሜት ዋው እይ ነገር ብዙ ቸርሽ ስለስራት አለ ኤግዛክትሊ ኤግዛክትሊ you know አንዳንድ ጊዜ ሰዎች የአጋንንት አለብኝ ብለው ይመጣሉ እና አሎ ማለት some reason gift አለኝና አሳይ ሰውየው አጋንንት የለበትም ግን እንትን አለው ውስጡ ፍርሃት አለው እና አጋንንትን ለማስከድ የሚጠቅም ነገር ብዬ እቺን ውሃ ጠጣላለሁ እና ልክ ስጠጣው ይቀዘቅዛል ላል ምንም ያው ውሃ ጠጣው ይቀዘቅዛል ረጅም አመት ያምሩ ውስጥ ያለ ጭንቀት within a second ይሄዳል did you see now wow አሁን ምንድነው ሲባል የሐሳብ ትምርት እጅን ሁሉ ነገር መንፈሳዊ ካደረግነው ሩቅነን እንዴ ስል አጋንንት ያዘው ሰው አለ ያምሩመንተኛ አለ ግን አየ የሚመጡትን ሰዎች ማየትና በውስጥ አንደርስታንድ ማድረግ ለና ለትክክለኛው ችግር ትክክለኛው ነገር ዋው አው አንዳንድ ሰው መጥቶ ከጣለኝ እግዚአብሔር ፈወሳለሁ ይላል ጭንቅላቱ ነው እንጂ ዛሬ መጣለ ብሎ ነገ ማይንዱ ላይ ከዚህ ጋር ተያይዞ ስለ ሐሳብ ስለምንጫወት አንዳንድ ጊዜ ስሜት የሚባል ነገር አለ ከነፍሳችን ውስጥ አንደኛው የጥልቅ ስሜታችን አለ እንደገና ደግሞ ስሜት አለ አንዳንድ ሰዎች ድንገት ብልጭ አለብኝ ይላሉ አገልጋዮችም ሆነው መድረክ ላይ እና ስሜታችንን ሐሳባችን ምን ያህል ይገዛዋል ከሐሳብና ስሜታችን ጋር ምን ያህል የተገናኘነ you know እስቲ መጀመሪያ ራሱ ስሜት የሚለውን እናስብ ስሜት ማለት ምን ማለት ነው ብለን ስናስቀምጠው ስሜት ኢነርጂ ነው ኃይል ነው ፓወር ነው በሌላ አነጋገር ድማሚት ነው ሊፈነዳ የሚችል ነገር የአንድ ነገር ጉልበታምነት የሚለካው በስሜት ነው ወዘር መንፈሳዊ ይሁን ወዘር ክርስቲያኑ መንፈሳዊ አትሁን በሁለቱም ሳይድ ስሜት ለምሳሌ ለአንድ አስተማሪ ስሜት ከሌለክ እንደዚህ ስትማር ይሄ ሰውዬ እንደው ይደብረኛል ካልክ ትምርቱ ራሱ አይገባም ሚገርም ነው ስድስት አመት አንድ ያንን ክላስ ብትወሰድ አይገባም አስተማሪ መቀየር አለበት ዳሶን ምክንያቱም ስሜት አይንቀሳቀስም ለማወቅ የሚለውን ነገር ለማድረግ ለመማር የሚለውን ነገር አይንቀሳቀስም ስለዚህ ስሜት አልባን ባይዘው ያገራችንም አሁን ያለን ችግርም ከመጣን ስሜት አልባ ስለሆነን ነው ያገር ስሜት አልባነን የቤተሰብ ስሜት አልባነን ሌላ ሰው ለመርዳት ስሜት አልባ ስለዚህ ስትመለከተው all in all ስለ ስሜት ያለን view የተበላሸ ነው የሞተ ስሜት ነው ያለን አሁን መንገድ ላይ ወጥተብተ ቢሞት ቢኖር ደስታ ደንታ የለው ቀን ከደረሰት ሞት አለ ቀን ካልደረሰ አሁን ለመስራት ስሜት የለውም ለመማር ስሜት የለውም ለማድረግ ስሜት የለውም እናስ just ስሜት ያለው ሴክሹዋል ላይ ባለ ኮርስ ሊሆን ይችላል that's why immediately እንደዚህ በስሜት የሚጋለው ሰው immediately የሚያገኙት ነገር መዝረፍ መብላት መጠጣት በቃ ስሜት የሚመጣው consequence ነው ስለዚህ ስሜት የተባለው ነገር በቤተ ክርስቲያን ውስጥ መማር ያለብን ቁጥር አንድ ነው ለምሳሌ ጸሎት አሁን አብዛኛው ሰው ጭንቅላቱ ሳይኖር ነው የሚጸልየው ለስርዓት ብቻ exactly ለምሳሌ እንደዚህ ይጸልያል አባት ሆይ አመሰግናለሁ አንተ ትልቅ አምላክ ነህ እያለ እየጸለየ መሃል ላይ መረሸ ሄዶ ሽንኩርት በርበሬ ምናምን ሱቅ ከሆነ የሚሰራው 6:30 ለእንትና በድረው ያለው ምናምን ጭግሱ ግን እዚህ ጋር እየጸለየ ያወራ ነው you know ልጆኝ አባባ እንትን ያረጉ ነበር ሁሌ ጧት ጧት ላይ ይደግማሉ ማታም ይደግማሉ ያው የተለመደው ስራ ድርሳኖችን እንትን ያረጋሉ እና ያነበቡ እንደዚህ አይበን እንኳን አነቡትም እንደዚህ ያቁታል በቃል ብቻ ዝም ብሎ ያዩታል ከዛ አንተ ልጅ ዝም በል ብያለሁ ምንድነው የምትበጠብጠኝ
እያነበብኩ አይደለ ተው አትጣሉ ኳሱን ወደዛው ሰዱ ምናምን ገብቷል ኦሬዲ አምሯቸው ሌላ ዓለም ነው የሚገፍ ነው ግን ተግባራዊ ነገሩ አለ ያለ ስሜት የሚደረግ ያለ ስሜ ምንም ነገር የለም መንፈሳዊ ነገር ለምሳሌ ጸሎትን እናምጣ በሌላኛው ሳይ ደሙ እንደ ክርስቲያን ደሙ እናውራው ጸሎትን ደግሞ እናምጣው ጸሎት ደብረክ በቃ መጸለይ ያው ይደብራልና አንዳንዴ እኔ ያው እነቱነት እናውራ ይሰለቻለ ያ ብዙ ሰው በነገራችን ላይ አርፍዶ የሚመጣው ላለመሰለ ነው በቃ you know የሆነ ቦታ ላይ ተሰለቻለ እነተኛ እንሆነና እና በዛ ጊዜ ላይ ደክሞኛል ለጌታ ትሏል ያው ልቤን ታቃለ ምናምን you know ሪዝኖች ብዙ አለ ከዛ ትተኛለህ ስትተኛ ስልክ ይደወልልሃል የምትወደው ቤተሰብ እንዲ ተቸግሮ እንደዚህ ውስጥ ነው ያለው አደጋ ውስጥ ነው ያለው ወይ ጸልይ ወይ ምናም ብድግ ብለ ሸራ በራ በራ በግራ በጥ በቃ ወጥር 3 ሰዓት ወጋው ነቀል ቸከልኩን ተከትላል አሁን ስታስበው ደክሞኛል ሰልችቶኛል አልፈልግም ያልከው ስሜት ነበር አሁን ለስሜት የሚከረክር ነገር ስሜትን የሚያግዝ ሰው አገኘ ስለዚህ ለካ ሰውነት ኢነርጂ ነበረው መንፈስም ኃይል ነበረው ነገር ግን ስሜት ነበር you know ስሜት በጣም ወሳኝ ነው ከልቤ የማወራህ ነገር ስሜት በጣም ወሳኝ ነው በሁለት እንክፈለው ስሜትን የመጀመሪያው እንደዚህ ዝም ብለህ አይተ ስሜት የሚነሳው ነገር አለ ኢንቴንሽናሊ ያልሆነ ግን በቃ እንዲሁ ዝም ብሎ ኢንቴንሽናሊ ሆነ እንደዚህ አይተ ኦ ያምራል ይሄ ነገር በቃ ምንም ጉስጥህ የሌለ ነው ግን በቃ ስተ ዋው ይሄ ሰው ያምራል ኦ የቺት ያምራለች ኦ ያልብስ ያምራል ጀስት ካንተ ጋር ወደ ውስጥ አስገብተው አይደለም ቅጽበታዊ የሆነ ጥሩ አነጋገር ሱ ነው ቅጽበታዊ የሆነ እይታዎች ስሜትን ግን የሚቆረቁሩ ሌላው ግን በስሜት ውስጥ ያልሆነ ነገር ግን አስበው አልመው የምታደርገው ስሜት ለዛ ነገር የተገዛ ለምሳሌ I have to doctorate የሚያዝ አለብኝ ምንም ነገር ትተውና ስሜትክ ለማን ይሆናል ዶክተር ለመሆን ትምርት አሁን ይሄኛው ነው ውጤታማ የሚያደርገን ያኛው አያስፈልግም አይደለም yes they give you the relaxed mind አምሮክ እንዲም እንዲፈጠር እግዚአብሔር አርጎታል exactly ለምሳሌ talk show ቁጭ ብለን እናያለን እና ፈን ያረጋናል ደስ ይለናል ቦክስ ጨዋታ ስፖርት እግር ኳስ ምናምን ወይ እነኚህ በሙሉ ስሜታዊ ነገር ናቸው ጊዜያዊ ቅጽበታዊ ሪላክስ ያረጉ ነገር ግን ዲፕ ከገባህ ደግሞ አንተው ራስህ ዛው ውስጥ ኢንቮልቭ ትሆናለህ ስለዚህ ይሄ ስሜታችንን መምራት ያለብን እንደ ሀገርም እንደ ቤተክርስቲያንም እንደ ግለሰብም ስኬታማ መሆን ካለብን በጤናም በብልጽግናም በየትኛውም ላይ ለቅጽበታዊው ስሜት ሳይሆን ለዲፕ ኢሞሽን አሁን ላልከው ለውስጠኛው በደንብ ትኩረት መስጠት አለብን ይመስለኛል። ምንም ጥያቄ የለውም ለመሰለ ሰው ቪዥን ይኑር ብለህ እኮ ስታወራ ስሜት ይኑር ነው። ለአንድ ትኩረት ላደረከው ነገር ስሜት ውስጥ ባይ ዘ ዌይ ፎከስ የሚባል የህይወት ሲስተም እንዳለ በትምህርት አስተምራለሁ እና ፎከስ የሚባል ፎከስ ማለት ቪዥን እና የህይወት ስርዓትን ማምጣት ማለት ነው ለዛ ለህይወት ስርዓት ስሜትን ካስገዛው መሆን ምን ትላል ትችላል ለዛ ነገር እንደምጥር ባይ ዘ ዌይ በዚህ አጋጣሚ ጠቅላይ ሚኒስትራችን እናንሳውና ጥሩ አስተማሪ ሊሆነን ይችላል ለምን ልጅ ያለ አንተኮ ንጉስ ነህ ሰባተኛ የኢትዮጵያ ንጉስ ነህ ሰባት ይሁን 17 ይሁን እሱ አያገባውም ግን ዋናው ምንድነው ያዘው ንጉስ የሚለውን ቃል ነው ያዘው ስለዚህ ይህ ሰው ሲናገር የሰማሁትና ከሌሎችም የሰማሁት
እንትንም ይሁን ማነው አቦጻዬን ራሱ አውርቷቸዋል የሚከተለው ፕሬዝዳንት ነኝ ነኝ ለመለስ ዜናዊ ሙሉ እንዳወራው ሰምቻለሁ እና ይህ ሰውዬ ያደገበትን ተመልከት የኖረበትን ተመልከት መብራት አይቻላቅም ስድስተኛ ክፍል እስከምደርስ ሲል በስማ ሞልድ ነው የሚያስበለ እዛ ከዛ የሚወጣ ንጉስ አለ ወይ ብለ አየ ማይንዱ ስሜቱ ንጉስ እንደሚሆን ያምናል በ15 አመቱ 68ኛ ነው 6ኛ ክፍል ሆኖ ወደ ክፍላ ከክፍላ ሀገር ከገጠሯ ሻሾ ነው ሻሼ ከመትባል ከተማ መጥቶ ጭንቅላቱ እኔ ፕራይም ሚኒስተር ሆናለሁ ነገሮች ተገጣጥመው እንዴትም ይገጣጠሙ እንዴትም ይስሩ መጥቶ ግን ምን ሆነ ጠቅላይ ሚኒስትር ሆነ ስሜቱ ለዛ ነገር ለሚሰራው ተቆጥቦ የሚያነበው የሚጽፈው እንትኖቹን ራሱን ፕሪፐር የሚያደርጋው ለዛ ነው ለምሳሌ ሚስቴን ላኳት ውጭ ሀገር አለ አሜሪካን ልኮ ዌልፌር እንድትወስድ ነው ኢቭን ያደረገው ያው ተሞዳምዶ ብዙ ነገር ማድረግ ይችላል ነገር ግን ጠቅላይ ሚኒስትር ሆነለት ያወጡለት ነበር ያንን ሁሉ ገብቷል ስሜት ከልቤ ልንገር ይቆጥብሃል ከክፉ ነገር ዲፕ ስሜት ሲኖር ፎከስ አለህ ማለት ነው ትገዟል መጽሐፍ ቅዱስ ምን አለ ስሜታችሁን ግዙት አይደል እንዴ ምን ስሜታችሁን አንደር ሳብጀክት አይደለም ይለው ዩር ቦዲ ምን ቦዲ ምን አረገ የት እንዳለን የት ያቃል አሁን ይሄ ቦዲ አይኔን አስር ዝቤ በገባ የት እንዳሉ የት ያቃል አንዳንድ ልምምዳችን አሁን ለምሳሌ ምሳሌ አርገስታ መጣልኝ ያየሁት ነገር አለ አንዳንድ ልምምዳችን ለአንዳንድ ወደፊት ልንሄድባቸው ላሉ ነገሮች ጥልቅ ስሜት ስለሌለን ነው ምልህ ለምሳሌ በኮረፕሽን በሆኑ ነገሮች ውስጥ ስናልፍ የምንገኘው ወይም ደግሞ ትኩረት ሰጥተን አንድ ነገር እያደረግን ማናደርገው ጥልቅ ስሜት ስለሌለን ኤግዛክትሊ ማለት የጠለቀ ስሜት አለኝ ብለህ ካሰብክ እኮ አጊቭ ማይሰልፍ ነው በሌላ አማርኛ ራሴን ለዛ ነገር ሰጥቼዋለሁ ስለዚህ whatever it costs you I'll pay the price ስለዚህ ስሜት አለ ያንን ነገር ገፍተ ለመውጣት ምን ይላሉ ነጮች ጥሩ አባባል አላቸው ተራራ ለመውጣት ካሰብክ ትልቁን ተራራ አስብ ትንንሾቹ ተራራት መንገድ ይሆኑሃል ስለዚህ ጥልቅ ስሜትክ ያኛው ላይ ነው ካልክ ሌሎቹ በሙሉ ወደዛ መደርሱ ናቸው አሁን ስታነሳልኝ በጣም በተለይ ስለ ጥልቅ ስሜት ጥሩ ስዕል ይዣለውና አሁንም ካለንበት ነገር አንጻር ትልቁ ይሄ ልንሰራበት የሚገባ ነገር ይመስለኛል እንደ ሀገር ለሀገር ጥልቅ ስሜት መያዝ የምናደርገው ነገር ለማድረግ ጥልቅ ስሜት እንዲኖረን ለሰባዊነትም ራሱ ጥልቅ ስሜት ሲኖረን ነው ያንን ነገር አድርገን ስሜት ከታማ ምን ሆነው የሚለው በጣም አስማምቶኛል ስለ ፍላጎት ላንሳለ ፍላጎት አንዳንድ ሰዎች ምን እንደሚሆኑ አያውቁ ለምሳሌ ምንድነው መሆን የምትፈልገው ስለው ህይወት ሂዶ መሆን የሚፈልገው ቦታ ላይ እንጂ እሱ እንዲብሆን ወይም እንዲሆኝ የሚለው ነገር የለው አንዳንድ ሰው ደግሞ ለምሳሌ ወደ ቤተ ክርስቲያን ስትመጣ መንፈሳዊ ዓለም ላይ መለኮታዊ ዓለም የሆነ ነገር ያደርገኛል ብሎ የመጠበቅ ነገር የሆነ ዲቫይን ኢንተርፈረንስ ይኖራል ከዛ በቃ ወይ ፓስተር ያደርገኛል ወይ ሐዋርያ ያደርግ በቃ እግዚአብሔር የሆነ ነገር ያደርገኛል ብሎ የመጠበቅ ነገር አለና ስለ ፍላጎትና አንሳ ፍላጎት ምንድነው እንዴት ነው ፍላጎታችን የሚመረው ወደ ራይት ወደ ሆነው ወደ መንፈሳዊ ሐሳብ እንምጣ አሁን መንፈሳዊ ነገር ሲናገረን ስጋዊውን የሚነግረና ስለ ስጋ ያወቀው መንፈስ ነው ስለ ነፍስ የሚያወቀው ስለ ሐሳብ የሚያወቀው መንፈስ ነው ስለዚህ ፍላጎት እግዚአብሔር ነው የፈጠረው ወይንስ አንተው ራስህ ያመጣው ነው ዋው ያውን እሹ ሲመጣ መጽሐፍ ቅዱስ የልብን ፍላጎት ሞላለው ሲል ፍላጎት ክርስ ማድረግንና መፈጸምን በሰው ልብ የሚያኖር እግዚአብሔር ነው ይላል ምሳሌ 16 ስለዚህ አሁን ማድረግ መፈጸም ሁሉን በሰው ልብ የሚያኖር እግዚአብሔር ስለዚህ ፍላጎት እግዚአብሔር ኦሬዲ ውስጥ ክሬት ያስቀምጣው አንተ ምን መሆን ትፈልጋለህ ኢስ አፕ ቱ ዩ አንተ ስትፈልግ እሱ ይንቀሳቀሳል ኤግዛክት በዚህኛው የህይወት መስመር እንሄድ ምን መሆን ትፈልጋለህ ይላሉ ከአንድ አመት እስከ 7 አመት ልጅ ስጠኝና እኔ የሚሆነውን እነግራለሁ ይላሉ ምን ማለታቸው ነው ልጆቹን ያሰለጠነውን ያን ልጅ መሆን ይችላል ባይብልም ደግሞ ደሴም ነው የሚያወራው ምን ልጅን በሚሄድበት መንገድ ምራው
ከሷን ባደገ ጊዜ ፈቀቅ አይልም ምን ማለት ነው ሲባል ልጁን ፍላጎቱን ምራው ምራው ፍላጎት ብለን سنናስቀምጥ እግዚአብሔር ለአዳም የሰጠው ነገር ምን ቅርጽ እንዲይዝ ትፈልጋለ ይሄ ተራራ ምን እንዲሆን ትፈልጋለ ይሄ ጎማ እግዚአብሔር by the way ቤት አልሰጠንም እና አሁን እግዚአብሔር ወይ ቤት ሰጠን ምናምን ሰጠ እግዚአብሔር ድንጋይ ነው የሰጠ ተፈልጣለ ታስተካክላለ ተገነባለ ኤግዛክትሊ እግዚአብሔር ቀለም ሰጠና ስክሪፕቶ አድርገ ማውጣት አንተ ፋንታ ነው did you see Xavier minim neger yellowum kemindin ise raw material ne sette fillagotu gna anta nitron bomb mesrat tichilalle weim demo maabara satqami yihone neger maamrat tichilalle maamrat tichil it's up to you aye ahun wedezi dereja sitmeta the second step un nihid antem yemejemeryaw step manneñ bile kalfellek fillagotin litankasaqasat tichilam lemisale እኔ አሁን ተነስቼ ባስኬትቦል ተጫዋች ልሁን ብል አብጄ ብቻ መሆን አለበት ራሴን ኢንተርቴን ለማድረግ ካልሆነ በስተቀር ፕሮፌሽናል ለመሆን አልችል ምክንያቱም የኔ ቁመት ሁለት ያስፈልጋል ስለዚህ ለታችንም ቀረን ቀረን ገብቷል የምረብ ኮስ ተጫዋች መሆን ፕሮፌሽናል ሆነ መሆን ፈልጋለሁ you know did you see now how nature influence እንዴት እንደሚያረክ ስለዚህ you have to know who you are ማንነትን መፈለግ አለበት ማንነትን እስካልፈለከው ድረስ መሆን የምትፈልገው ነገር መጀመሪያ አታገው ስለዚህ ማንነኝ ነህ ብሎ መጠየቅ ማንነኝ ብለህ ስትጠይቅ ትልቅ መልስ ታገኛለህ you know so ዝም ብሎ ሲጸልይ አያለው እግዚአብሔር ፊት ለጌታው መታረገኝ ነገር እግዚአብሔር already ምንም ሊያረጋችሁ is up to you አንዳንድ ሰዎችን ማረም ስላለብን ነው እንደዚህ ማለሳለ ያ አንዳንድ ሰዎች you know እግዚአብሔር ማረገኝን ጠብቃለሁ እና አንድ መዝሙር አለ እኔ ወዳታለሁ ሊሊን ግን ይሄ መዝሙርን እነሱ የሚጠቀሙበት ምን ትቼለታለሁ የኔን ጉዳይ ይሄ ነው ትቼለታ ወንድሜ እግዚአብሔር ተወላል እጅ ላይ እንጂ እግዚአብሔር ካለት ተወላል እና አሁን እግዚአብሔር ምን ያርግ ፈውሱንም ተወላል እጅ ላይ ጽድቁንም ተወላል እጅ ላይ ሰላሙንም ተወላል ፕሮስፐሪቲውንም ተወላል any lifeውን ተወላል just move on by faith አለ በቃ በእምነት ተንቀሳቀስ ስለዚህ ምን ፍላጎት አለ በየትኛው አንግል ላይ it's up to you እግዚአብሔር የፈለገው ኑሮ ነው እንዴ ዛሬ ምን ኖረው እንዴ እኛ እኮ ምን ፈልገው ነገር እኮ ብዙ ነገር ወነት ነው certain things እግዚአብሔር divine የሆነ intervention ገብቶ ሊሰራ የሚችላቸው ያ ማለት እግዚአብሔር ሁሉ ጊዜ እንደዛ ይሰራል ማለት አይደለም ላንድ ሚሽን መጥቶ ሰርቶ የሚሄደው ጉዳይ አህያም እኮ ተናግሯል አንዴ ያ አንድ ጊዜ ይሄው እንጂ እግዚአብሔር አህያ ሲያናገር አልኖረም ላይ አልኖረም በቃ ስለዚህ you have to know መሆን የምትፈልገው ነገር desire develop ማድረግ ያለበት ለምሳሌ ልጆኛ ነው ሂሊንግ እንደማገለግል ያወቅኩት በተለይ በ10 አመት የመናፍስት ማስወጣት ሲጀምር አሙሬ ውስጥ አሁንም አሉ ወንጌላዊ ናቸውና እንትን ጋሽታምራት ይባላሉ እሳቸው ናቸው ቤታችን አጋን ሲያስወጡ እኔም ማስወጣት ይችላል ስላቸው ትችላላሉ ፍላጎቱ አደረብኝና የመጀመሪያው የሰፈራችን ቡዳ ይበላትን አስወጣው እና አሁን ይሄ ታሪኩ ሾርት ላርገው ከዛ ጊዜ ጀምሮ እንግዲህ ስካውን ድረስ ያው ዴሊቨራንስም ሰጣለሁ ፎውስም ሰጣ ግን ዳንኤል እንዴት አሳደከው ያው did you see እንዴት አሳደከው ያሳደኩት ሲሼልስ ሬዲዮ ነበረ ሲሼልስ ሬዲዮ ላይ ጋሼ ዳንኤል መኮንን ወይም ሐዋርያው ዳንኤል መኮንን የፈውስ አገልግሎት መጨረሻ ላይ ሰጣል በመማቹ ቦታ ላይ ጆቻቹን ጫኑ በዚህ ሰዓት ላይ ርቀትና እንትን የማይወሰነው አምላክ በዚህ ሰዓት በቤታቹ ውስጥ አለ ጫኑ ሲሉ እኔም አብሬ ምን ላለው ጭን ነበር በኋላ እኔ ጭኝ ጨረስኩ
ስለዚህ ምን አደረኩ? የቤቱን ማማሲያ እግር ነው ላለው እግር በእግር ላይ እጃቸውን ጫኑ ሲሉ እኔ ማማሲያው ላይ ጫናል። ዛሬ ጨጓራ ነው ስል ደግሞ ፎጣ አስቀምጣለሁ። እንዴና ተፈወሰ። did you see now አሁን ፕራክቲስ ያረኩ። ዛሬ ፎጣው ማማሲያው እግር ሆኖ ፎጣው ጨጓራ ሆኖ አገኘሁት። ሚገርም ነው። did you see grows ፍላጎት ጋር አብሮ የሚሄድ ነው። ለምሳሌ seek me እግዚአብሔር ፈልገኝ የሚለው ምን ዲዛይር አለክ? ያለ ዲዛይር ምን ትፈልጓለ? ሰዎች እግዚአብሔር ፊት ላይ መቅረብ ብቻ ነው። no it doesn't work ስትቀርብ ምንድነው ይዘ ምንድነው what you need ምን አስተዋወሰኝ አንድ ጊዜ አንድ በጣም ትልቅ ተወዛዋዥ የነበረች በሙዚቃ ዓለም ውስጥ የምትሰራ ሴት ስትናገረች ሰማሁት ነገር ነው። ህዝብ ለህዝብ ነው የሚባለው ያንን ሂደው ሲመለሱ በወቅቱ የነበሩት ፕሬዝዳንት ጓድ መንግስቱ ኃይለ ማርያም የክብር አቀባበል አረጉላቸው እና ድንገት እሳቸው ፊት ቀረበች እና በጣም ተደስተው ስለነበር በመስልም ያዋት ስለነበር ምን ላርግልሽ አሏት። በወቅቱ ይመስለኛል የጠየቀችው እናቷ ከጎንደር ወደ አዲስ አበባ መምጣታቸውን ጠየቀች እና ከሄድኩኝ በኋላ ግን አለች ለካ ቤት ያስፈልግ ነበር ሌላ ነገር ያስፈልግ እና ጓድ መንግስቱን ማግኘት ከዛውላ ደግሞ ሩቅ የሆነበት ነገር ተፈጠረ። ስለዚህ ያንን አስቤ በቀርብ ኖሮ ሚል ነገር አነሳች በወቅቱ በጠይቅ ኖሮ ሚል ነገር ነው። እግዚአብሔር ፊትም እንደሱ ነው። ወደ እግዚአብሔር ፊት ስትቀርብ ፍላጎት የሚባል ነገር ምንድነው የምትጠይቀው ምንድነው የምታረገው ነገር ዋና ነገር ነው ማለት ነው። is it basic ማለት suddenly የሚሆን ነገር የለም in this planet ላይ። እግዚአብሔር እኮ insight ነው የሚሰጥ ማለት ትንሽ ይብራሃን ነው የሚሰጥ በብራሃኑ መከተል ያንተ ጉዳይ እንዴ እንዲቋልኩ እስቲ ወደዚህ ወደ ድሮ እንምጣና እግዚአብሔር ዘፍጥረት ላይ እንዲብሎ ተናገረ ወራትን ዘመናትን ቀናትን ሰዓታትን ይለዩ ዘንድ ከዋክብትን አስቀመጠ አለ። በከዋክብቶች መካከል ላይ ደግሞ ጊዜን ያውቁ ዘንድ ይላል ጊዜን ያውቁ ዘንድ። ስለዚህ ጊዜን አወቁ ኢየሱስ እንደተወለደ። አሁን ተመልከቱ ፍላጎታቸው ሰዎቹ ንጉሱ መጣው ለሄሮድስ የነገሩት ነገር ሊስት ተወልዷል አላሉ ንጉስ ተወልዷል። ዋው did you see ፍላጎታቸው ንጉሱን ማግኘት ነው። ስሞንንም እዚህ ጋር ማንሳት እንችላለን። ኤግዛክትሊ እንዴ ቢዬ ላሩ ስሞን በህይወት ዘመኑ በሙሉ አዳኙን መሲሁን ሳላይ አላልፍማል። ባይ ዘ ወይ ጌታን ያመጣው እኔ እሱ ነው ብዬ ነው ማምነው። እንደኔ እምነት ነው ከተሳሳትኩም ያው እጅ መስጠት ነው። ነገር ግን ክርስቶስን ያመጣው እሱ ነው። ተመልከተው ሸምግሎ ነበር ይላል። ሸምግሎ ነበር ሸምግሎ በቃ ይጠብቀዋል። ከዛ ባሪያህን ልጁን ባየ ጊዜ እንደ ቃለ ምን በለው አስተና ፍላጎቱ ኪፓርጎታል እድሜውን ሙሉ። that's why ዛሬ እኮ ረጅም እድሜ ሰው የማይኖርበት ምክንያት ፍላጎት የለውም የመኖር። ምን ላይ ሊኖር እድሜ 60 70 50 በቃ የኢትዮጵያ 30 ነው ተብሎ ስለ በቃ ምን ያረጋል ምን ያረገኛል ከዛ በኋላ ስኖር ምን ሰር። ምክንያቱም ከዛ በኋላ ኖረው የሚኖሩት ኑሮ ብሎ የሚያስበው ዳይፐር ሲቀይሩለት ሰዎች ተጥለው በቃ ረዳታቶ በጉልበቱ የሚያኖረው ሰው ለማኝ ሆኖ ስለሚያይ ያን ነው። ነገር ግን ቪውን ቢቀየር ጭንቅላቱን ቢቀየር ለልጅ ልጅ ጻድቅ ያወርሳል ካለ ለልጅ ልጅ ልጅ አራት ትውልድ የምታወርስ ሰው ዳልቶን አትችልም። እይታክ ፍላጎትክ ባለጠግነት ነው ወይ? በጣም ይደናንቁ ነገሮች ያነሳን ነው። ሳምንት ተመልሰው ተመልካቾቻችን ሲመጡ ይሄንን ሐሳባችንን ስሜታችንን እና ፍላጎታችንን እንዴት አንድ ላይ አርገን ደግሞ በጣም እንምራው የሚለውን ነገር እናነሳለን። ተጨማሪ ደግሞ ጥያቄዎች አሉኝ ካንተ ህይወት አገልግሎት አንጻርና እሱን ይዘን ደግሞ ሳምንት ተመልካቾቻችን ያገኙናል ብዬ ተስፋ አደርጋለሁ። ሳምንት በዚህ ሰዓት ላይ በተመሳሳይ ሰዓት በተመሳሳይ የቴሌቪዥን ጣቢያ ለዛሬ ዊነርን ስዊን ሳይሆን በጀመን ቴሌቪዥን ላይ ተገኝታችሁ በተመሳሳይ ሰዓት ስንገናኝ ሐሳባችንን ስሜታችንን ፍላጎታችንን አያይዘን እንዴት እንምራው፣ ሐዋርያው ዳኒ ደግሞ እንዴት ነው ህይወቱ አገልግሎቱ ከሱ ጋር ተያይዞ አንዳንድ ጥያቄዎችን ይዘን በዚህ ሰዓት የምንገናኝ ይሆናል። ኦንላይን ያለፉ ፕሮግራሞቻችን ለመከታተል ስክሪኑ ላይ ያለው የስክሪኑ ላይ ያለው አድራሻ ልትጠቀሙ ትችላላችሁ። ምክራችሁ ጸሎታችሁ ድጋፋችሁ አይለ አዝጋቸይ ማቀርብላችሁ አብይ ታደለኝ ከአዲስ አበባ እስከ ሳምንት ተጣጣሳ